18 የግል ኮሌጆችና የተወሰኑ የመንግስት ዩኒቨርሲቲዎች በሀገሪቱ የትምህርት ጥራት ላይ አሉታዊ ጫና ማሳደራቸውን የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ገለጸ። በተለያዩ አካባቢዎች የመሄድ ለምሳሌ ያክል ክልል ላይ ያሉት ወደ አዲስ አበባ በመምጣት የማስተማር ስራ ይሰራሉ። አንዳንዶቹ ሃይስኩል ውስጥ ገብተው ያስተምራሉ። አንዳንዶቹ ኤሌመንታሪ ውስጥ ያስተምራሉ። አንዳንዶቹ ደግሞ እኛ ፈቃድ ከሰጠናቸው ኮሌጅ ጋር በመጣመር ይሰራሉ። አንዳንዶቹ ደግሞ ወደ ከፍተኛ ትምህርት እንዲሰማሩ ፈቃድ ያልተሰጣቸው ወይም ያልጠየቁ የቢዝነስ ተቋማት ጋር አብረው ሲሰሩ አግኝተናቸዋል። ይሄ ከፍተኛ ጥሰት ነው። የትምህርት ተቋማቱ በህገ ወጥ የመማር ማስተማር ስራ እንዲሁም ባልተፈቀደላቸው የትምህርት መስክ በማስተማራቸው እገዳው የተጣለባቸው መሆኑን ኤጀንሲው አስታውቋል። ኤጀንሲው በዚህ ህገወጥ ስራ ተሰማሩ ያላቸው ባህር ዳር፣ ጅማ፣ ሀረማያና ደብረ ማርቆስ ዩኒቨርሲቲዎች ናቸው። የሳይንስና ከፍተኛ ትምህርት ሚኒስቴርን ክልከላ ተከትሎ ሶስቱ ከድርጊታቸው ተቆጥበዋል። ኤጀንሲው እንዳለው ጅማ ዩኒቨርሲቲ ግን የሚኒስቴሩን አቅጣጫ ወደ ጎን በመተው በቀድሞ መንገዱ እየሄደ ይገኛል። ዩኒቨርሲቲዎቹ መንግስት የማያውቃቸውን ተማሪዎች እያስተማሩ ከፍተኛ ገንዘብ እየሰበሰቡ ነው የሚለው ኤጀንሲው፣ በተለይ ጅማ ዩኒቨርሲቲ የሚያስከፍለው ገንዘብ የተጋነነ ነው። አዲስ አበባ ላይ አብሮት እየሰራ ያለውን ኤቢኤች ካምፓስ ኮሚሽኑ እውቅና የሰጠው ባለመሆኑ ተገቢው እርምጃ በሳይንስና ከፍተኛ ትምህርት ሚኒስቴር በኩል እንዲወሰድበት ጠይቋል። በእነዚህ ተቋማት የተመረቁም ይሁን እየተማሩ ያሉት ተማሪዎች እጣ ፈንታ በተመለከተ አስፈላጊውን ማጣራት በማድረግ ወደፊት እርምጃ እንደሚወሰድና ግልጽም እንደሚደረግ ኮሚሽኑ መግለጹን ለዶቼ ቬለ ዘግቧል።